እኮ በጣም እድለኛ ነሽ። በጣም የሚገርም በጣም እንጂ አራተኛ ገና ሰባት ድረስ አገባሽ። አሁን ወለ አ ገና ሰባት ድረስ ነው። ምንድን ነው እንቺ? እሺ ባሻ። አቤት ባሻ። አቤት እንደምንነካው ባሻ። ምን ዋን ሰርግ አይደለም እንዴ? እና ሰርግ ነው ምን አልኩኝ ነው? ኧረ እኮ ባሻ ወረቅ ጥቁር ኮፍያውን እንኳን አውልቁ። ኮት፣ ሱሪ፣ ጫማ ጥቁር፣ ኮፍያ በዛ ላይ ጥቁር። ይግረም አይደል? ሙታንታም ጥቁር ነው። ምን ታመጣ? ሙታንታም ጥቁር ለሐዘን ይለው ሰው መሞት አለበት እንዴ? ጥቁር ኮፍያ ሰብል ሞቷል እኮ ያው ማድቤት ውስጥ እናስ። ኧረ እባክህ ባሻ ደሞ ሰርግ አይደል? እኔ እኮ ሴቶቹ እኮ ናቸው እንደውም መከራቸው። አንተ ነው ሰማዋል ብለው እኮ አንተ ስማቸው። እኔ እኮ ሰርግ ስጠራ ኑ ብሉልኝ ነው እንጂ ቤቴን ኑ ገንቡልኝ አለ። እኔ ሐዘን ነው ራሱ። እኔ ምን አለ አንድ ሰው፣ ሰርግ ማለት ሰብል ዘርተህ ደርሶ ተምች ሲበላው ቁጭ ብለህ ማየት ነው አለ። ትክክል ብለዋል። እኔ እኮ አሁን ጥሪ ወረቀት ያደረስኩት ኑ ብሉልኝ ጎረቤቶቼ፣ የእኔ ተምቾች ኑና ብሉ ጨርሱኝ። ታዲያ በራሴ ላይ አደጋ ጠርቼ ጥቁር ማለብሰው ለምንድን? እሺ አሁን ልጅቷስ ሙሽሯስ ምን ትበል? ጥቁር ኮፍያ አድርገው አታለቅስም? አሁን እሷ ማናት የምታለቅሰው? አየምባ ስትፈጠር ራሱ እምባ አብሯት ተነፍጥ በስተቀር አንድ እምባ አብሯት እና በቃ እምቢያሉ በቃ ተነብሮ ባለቤቴን ተና መዷን ያገባት እናንተ ሁሉም አንኳለት ምናምን ገለመሬትን እዚህ ምንድን የት አለሽ ልጅቷ? ማንሽ እንጂ አባዬ ልታይ ምን የ ምንድን ነው ያልሽው አንቺ? ቆንጆ ሆነች አይደል? በቃ ይሄ እንዴት ቁንጅና ነው? ምንድነው ይሄ? ምንድነው ይሄ? ይኸው እዚህ የተለጎመ መስላል። እንዴ ቁንጅና ነው ይሄ እንዴ? ይሄ ሁሉ ለጣጥፋችሁ ምንድነው? የሶስት ክፍል ቤት አስመስላችኋል። አልተምርም አባባ። ምን ተምራለች አሁን? የባሏ ያገባታል ከሳምንት በኋላ በሰርጉ ዕለት የነበረው መልክ እሸት አለ ቤት ትሄድ ታመጣላችሁ። አባዬ ደግሞ የሰርግ ዕለት ልመር እንጂ ደግሞ ለሳምንቱ ታስባለች። ዝም በይ። ምንድን ነው እንደዚህ አይነት ነገር? ወላችሁ አትጫወቱ? እኔ ልጅ ነው እንደዚህ የምትጫወቱት? አባዬ በእውነት በጣም ነው ከምታ። አባዬ የማን ልጅ ነሽ? እኔ የመለወርቅ ተመለወርቅ ጋር ግንኙነት ነበረኝ እንዴ? ማን ጠርቶሽ ነው የመጣሽው? ማን የጠራችሁ? ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድን ነው እንዲህ? ምን ዝም ብሎ መቀላዋጥ ምን ይሰራል? መቀላዋጥ ምንድን ነው? የአንቺ የማን ልጅ ነው? ባዩሽ። ባዩሽ ባዩሽ። ሆዳ ምሴት ደግሞ ማን የጠራት? ማን የጠራት? እንደምነካሁት እናት እኮ ናት። እና ምብትንስ እንዴ ምን እንዴ ተሸክመ ይሄዳል እንዴ? ሰርግ ቤት አይቀራት፣ ቆብ ሰንበት አይቀራት። ምንድነው? ከዚህ በፊት እኮ አንቺ ወጥ ይዘሽ ስትሄዳግኝ እንዴ? አባዬ እንዴ ዝም በይ። እኔ ልቤን ተናግሬ ነው። ዝም በይ። ምንድነው ስላት ሰንቢል ነው። እንደዚህ አይነት ወጥ ለመስራት አስቤ ነው። ሰንቢል በእኔ ቤት ነው የሁሉ የሚደረገው። አንቺ ሲማ ልጅ ነፍሱ ሊማረውና ይግር ማለት ጠርቻለሁ። ማን አንተ? ስማ ምን እየሰራ እየቀረስኩ ናታ። በቃ አባዬ ያስፈልጋል እኮ ይሄ። በቃ ምን ያደርጋል? በቃ ምንድን ነው የሚቀረጠው? እየነገርኩህ አይደል እንዴ? እየቀረጽኳት ነው። ሹት እያደረኩ እኮ ነው። ሹቲንግ ምን አለ ጥይቱ ነው ብትለቅመች። በቃ ተነስ ና። ምንድን ነው የምትሰራው? ሲና ና ስማ፣ እዛ የተሰቀለ ስጋ አስመስሏት እሱን እዚህ ውስጥ ተከታለች። እኔ ቤት እኮ ብዙ ጉድ ነው ያለው። ቁጭ በል ግድ የለም ቁጭ በል ቅረጽ። እዛ እንዲህ የተሰቀለ ስጋ አስመስሏት እዚህ ያን እዚህ ካሜራ ውስጥ ተከታለ እንዴ? የልጅነቱ አለ በልጅነት ያገባችው እሱን በማል ተከታለ። እዚህ ስንት ችግር አለ። ሰው ሳይጠየው የሚቀባት አሁን እዛ የሚቀባባት የማይረቡ ምቀኞች ው ቀብተው ግርግዳ አስመስሏት የተጋጋጠ ግርግዳ ያልተጠሩ ናቸው። ስንት ሰው አለ? ስንት ሰው
ግማሹን ለመጥቀም የሚያስበል ጠረቻቸው እንኳን የማርያም በቀል እየፈጨው ነው ብለው የሚቀሩ አሉ። በዛው አራት የተጠርተው የማይመጡ አሉ። ገና ለመጥራት ማሰብን አስበው የሚመጡ አሉ። ህዝቡ ጎረቤቶች ጎረቤት መሰሉ እንዴ? እንዴ ጥርሳቸውን አሹለው ነው ቤት እኮ ነው ያሉ። ይልቅ መተጠቅመኝ በምን መሰለ ካሜራህን ትይዝና በፊት ሲነሳ ጥሩ አጎራረስ እንዴ ቀጥ ያጣበላል ቀጥ ያጣ ነገር የለ ለቅመት ይዝልኛል። ወጣል ደረሰኝም ወጥ ደርሶኛል እንደዚሁኛለሁ ተበድያለሁ ለሚል ያንን አሳያለሁ። ያው እሱ ነው ግማሽ ኪሎ 50 ኪሎ ወሰደው ይያልኩ አሳያለሁ ለቅመት ይዝልኛል እሱ። እና ደሞ ሌላው ቤቴን ልሸጥ ስለሆነ ግቢውን እየተዟዟርክ ግቢውን በቃ እኔ መነግረን ብቻ እንዴ አይነን ከፈት እንጂ አንተ በሙሉ አይና ይሄ ያኔ አይና ልገባ ማይነን ጨፈነ ምትከ አው እንደሱ ይሄ አይደለም የሥራው ባህሪ እኮ ነው። የሥራው ባህሪ ምን በጥይታ ጫፍ የቆምከ መሰለ እንዴ? በሙሉ አይነ ቀረጸኝ እንዴ በቃ ወይ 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 የተረሳ ነገር የተረሳ ነገር የተረሳ ነገር ባሻ ምንዋል ባሻ የተረሳ ነገር ምንድነው የተረሳ ነገር ባሻ ቤቱ ሲወሉት አንድ ጫው የሚባል ነገር የለም ጫው የለም ጫው አበራ አቤት ማድቤት ስትገባ አበሩ ትሆናለህ እንዴ? አረተው ታውቅ ባሻ እኔ ብቻ እኮ ነኝ ያለሁት በቃ እዛ መዚህ መዚህ ምለው እኮ እኔ ብቻ ነኝ ባሻ ምን አባት ላርግ ብለው ነው ነው የተባለው ነገር ሁሉ አመጣለኝ ያጣፈስ እዛው ገደበው አይሆንም እዚህ ጫው ያስፈልግም ምን አንበል አረጨው የለም እኮ ቤት ውስጥ ባሻ ወጥ ሄደና አይደል ምን አረጋ ሄደና የሙስጠፋ ተባረክ ብሮኮን እንዴት ነህ መጣ ጸበርቀ መስ ያልኮን ነው መጣ ጸበርቀ መስ እና ልጅን እየዳርኩ ነው ሰርጋለና እባክህን ብር ተመዘረዘረ እንደው ዘገና አርገህ ጫውላ ከልኝ ስሙኒ እዴ ባሻ ድፈን እንደው ሰርግ ላይ የስሙኒ ተው አረ ባሻ እንዴት ነው ይበቃው ምን ይሰራል እዴ በሽታ ያመጣል ጫዋታ ብዙ እየተባለ አይደል እንዴ ያስራ አርጋለሁ እንደው ሄድ በቃ ነገር በቃ ይሁንም ብለ አዎ ስማ ዝም ብለህ አትቆም ቅረት አካባቢው ምንድነው አንድ ቦታ መቀረጽ መቆም ቤቱ አቅጣጫውን ይዞርልህ ይሽከርከር ዞርና በየአካባቢው ይዞር ባሻ ምንድነው ደም ባሽ ይውሉት ይውሉ ምንድነው አንተ ቀረ አንተ ነስ ምንድነው እ ጣላሉ እንደዚህ አትወነጡ እ ሰው አሁን እን ከተቶ እኔ አስለቅሳ አይ ባሽ እዚህ ማድቤት ስለ ነበርኩኝ እኮ አ ማድቤት ነበርኩኝ አሁን እኮ ባሽ ይውሉት ቀለበት ያስፈልጋል የምን ቀለበት ተረስቷል ቀለበት እንዴ ሙሽሮም ያረገው ሙሽሮም ያረገው እኮ ቀለበት አስፈልገልኩ ባሻ ተመጀመሪያው ቀለበት አርገለት መጀመሪያ ያልድሜ ጋብቻ አስተረቀ ቀለበት ያላቻ ጋብቻ አስተጋባ ቀለበትና ኬክ ቀጥሎ ስትጠለፍ ቀለበትና ኬክ እ ቀለበት ቢሰበሰብ እኮ አንድ ጥሩ የወርቅ መጥረቢያ ይወጣዋል ዝም በየበየ ጊዜ ወርቅ መሰበስብ እሺ እሱ ቃል አስፈልገ ኬክ ደም አስፈልገልኩ ባሻ የምን ኬክ ነው ቀለበት እንደሉ ኬክ ተደራራቢ ኬክ አስፈልገልኩ አምስት ቦታ ተደራርቦ ለምን ታገኛለህ ኬክ እየተቆረሰ እኮ ይሰጣል እኮ አይ ኬክ የሚበላ ቂጣ ያለ ከሰርጎ በኋላ ምንም እዚህ ቤት የሚበላ ቂጣ ያለም ጭራሽ አሁን ኬክ ተለኛለህ በቃ ያለው ነው ሁለተኛ ሰርጓ ላይ ኬክ ነበር እሱን ተጠቀሙ እኔ ስማ ኬክ በመግዛት ኬክ ቤቶችን ማበልጸግልኝ በቃ እሺ ሻምፓኝስ ባሻ ሙሽሮቹ ሁለቱም እንደ ወዝውዘው ከንቱም የሆነው ነው መጣ ሰርግ አይደል ባሻ የግድስ ያስፈልጋለው ጠላ ታመጣለህ ትንሽ ኦሞ ተነሰንሳለህ ባፎን ተዘጋና ነቅነቀ ስትረጨው አካባቢውን የበረዶ አካባቢ ነጭ ነው የሚያረጋው እሱ ለኔ ተው ችግር የለም እና በቃ በቃ ይሁን አዎ ይሄ አይሁን ስማ ስማ ና አንዴ ቀረ ነገር ና ና አቤት ና አንዴ ቀረ ነገር ሁለተኛ መልእክት ይዘጋል ይሄ ብቻ ነው ቀረ አሃ ባሻ የሁሉ ተረሰቱ የኔ ነገር ሁሉ ወከባላ አይደሉ እንግዲህ ረስቸው እኮ ነው ዘፋኙ መጥቷል ባሻ ዘፋኙ መጥቷል ምን የዘንድሮ ዘፋኝ እንደው አሁን ይዘፍናል ጥሩ አረ ይሄኛው በጣም ኃይለኛ ዘፋኝ ነው ባሻ በቃ እሱ ተመጣጡ ምን እንዴት አይነት ዘፋኝ መስሎል አስገባውን በቃ አስገባ ይግ ባሽ እሺ ባሽ በዚህች ልጅ ሰርግ ያለ ምን እንቅስቃሴ እኮ ነው የተረዳሁት ግሎባላይዜሽን እና አንዴ ቤቴ ውስጥ ልረዳው ስማ ማነ ካሜራ ቀረጣው እንጂ ዘበኛ ዘመድ ነው የኖረ ዘበኛ ነው ምን ይሆናል እንግዲህ ቴሌቪዥን ላይ እንኳን ይግባ እንጂ በእያንዳንዱ ሰርግ ላይ ገብቷል አለ ደሞ ሲበላ አሁን ሲጠብቅ እንኳን ያዘው ማነ ዘበኛ አቤት አቤት ነሰተ
ምንድነው? የሰፈር ጎረምሶች በጣም አስቸግረውኛል። እነሱን ማስፈራሪያ ቀኑን ሙሉ ይሄን ተሸክመህ አሁን ክንዴ ራሱ እንደው ክንዴን አላመመ የኑል ምን አለ አንዱን ብትፈነከተበት እንደው ሰው ብትሆን አንተ አቤት ባሻ ምንድነው እዚህ ቤት ጮማ አልቆረጥክም ምግብ አልበላህም ይሄን ሁሉ ዘመን እዚህ ስትኖር አንድ ቀን ፊትህ ፈካ ብሎ ሁልጊዜ ቀጭ እንደበላህ ነው ምንድነው አሁን ሰርግ ስለታሰበ እንዲወዘና ቺፍ ያለው ለምንድነው አረ ባሻ ትላንትና ምሳ ይበላው ይነኝ ይሄው እስካሁን ምንም ነገር አልቀመስኩም አቤት አቤት ከዚህ ሁሉ ህዝብ አንተ ላግኝ አንድ ሰው ተባረክ ትላንትና ይበላውታል ተባ እንደመረቀህ ነገም እንዳትበላ ዘምበላ ይውል እስቲ እንዲሰብሰብ ሆድ እንዳስለመዱት ነው ይባላል ደግሞ አሁን ይወጥ ሸታ ምናምን በቂ ነው ገባ እሺ በቃ ተባረክ ብሩኩ ወርባ አሁን እቺ ቃናት አቤት ቃ አቤት ቃ አቤት ተበቃ አሁን ፊደል እንደ ፊደል ራስን አይታስገድላለህ ምን አለ አሁን እቺ ቃናት አሁን እቺ ቃ ያልታደለች ቃ አንተ ላይ ወድቃ እስቲ የመርፌ ደሞ ተታገኝ አረ ትላንትና ገዝቼው ነው ባሻ ዝም በል ከርሶ አንነኮ በቃ አትልፍልፍ አሁን ይውል በር ላይ ቆምና ያልተጠራ ሰው ብቻ የገባ የተጠራ እንዳታስገባ እዛው ቆዩ ተረጋጉ እሺ ገባ ሄድ በቃ እሺ እሺ ሄድ አይ እንዴው ከሌባ ጋር አብሮ የሚዘርፈኝ መስለኝ ይው ዘፈን መተርባ መጣ ዳገባ መጥቻለሁ ለሶ ነው አሁን ዜሮ ሰርጉ እሺ እሺ እዛ እሺ እሺ ቤት ነው አለ አንተ እዚህ ያመጣኸኝ እዚህ ነው እኮ እዚህ ነው ሹ ዘፋለሁ ነው ወርቅ ደምጻ ነው መስሎኝ ነው አራ ደምጻ ደምጽ ችግር የለውም ደምጽ ችግር ተመችቶኛል ይሁን ይሁን ደና ይሁን ይሁን የሰርግ ነው አለ ሰርግ ነው አይደለ ሰርግ ሰርግ ክርስትና ነው ብለን ያመጣው አረ ሰርግ ነው አይደለም የሚወጡ ግጥሞች ስላሉ ነው ሰርግ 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 ወንድ ሴት ያገባው ሴት ነው ያላችሁኝ አዎ ሴት ነው አሽ አጆአለ ይሁን እንደዚህ ይሁን ይሰራል ችግር የለውም ተቀመጠ እኮ አይ ተፈጭቶኛል ያንን ለበለው እሱ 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 እየተቀበሉ እሺ እሺ አባቷም ደስ ይበላቸው እናቷም ደስ ይበላቸው ደስ ይበላቸው እናቷ ስትፈልግ ደስ ይበላት የምንም ደስ ይበላት አራቴ ነው ያገባችው እሷ ያለቻ ጋብቻ ያለድሜ ጋብቻ ጠለፋ አራተኛው አሁን አለ 80 እኮ አንድ የብረት መዝጊያ ባልታመጣልኛለች ስል ገና ወደፊት ማገባለው ትላለች ራሷ ትፎክራለች አሉ አንድ ባታሊዮን ጦር መታገባ ሴት ነን እሺ ሌላ ቀይ ሌላ ለዚህ ሰርግም ይሆን ዘ አለኝ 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 ብዙ አለ አለኛል አው አለ እሺ አለ ገና አለ ገና አለ ገና አለ ገና አለ እኔ በተክሊል ነው የገባሁት እንዴ አግብቻለሁ እሷን እህት የላትም እሷ ብቻ ናት አንተም እዚህ ዝም ብለህ ተምታጨበጭብ የቀደሙ ስራ አይሽ አረ ባሻ ተውስ ሰርግ እኮ ነው የሰርግ ታ እኔ ለዚህ አይሆንማ እሺ ሌላ ሌላ አዎ ያ አዎ እሺ ይመጭ አዎ እሺ አንድ ላይ ነው አሃ ኦ ኤለበኑ ኤለበኑ አሃ አረ በቃ ኦ ኤል ማላቆ አሃ ማላቆ እኔ ቤት መቆዝሚያ ነው ኦ አሃ ምንድነው እዚህ የዋካታ ቤት እኮ አይደል የሰርግ ቤት አረ ባሻረተው የሰርግ ዘፈን ምንድነው ከዚህ እኔ ለዚህ ሰርግ የሚሆነው አውቃለሁ እሺ ይሄን በቃ አይሆን አይሆን አለኝ አንድ አለኝ ያኛው በእናትህ ሞክር እሺ አካሱ እሺ አንድ አለኝ እሱን አሪፍ ነው በቃ ወድ ታርሰ አሽ አሽ አያችሁ ጋር እሺ ህዝቡን እንጫጫ አው እሱ አካሱ በል ለክርስትና ለክርስትና እንመጣለን ገና የዛሬ አመት በቃ የዛሬ ሜስ አንተ አይደል ይሄን ሜስ ታቀ
ክርስትና ምን ያስፈልግ? እዚህ ቤት ክርስትና ቤተ ክርስቲያን አረከው እንዴ? ስማለች ከሆነ ወልዳለች በቃ እሻማ ያዘው ይፈልች ነው እንዴ? ይሄ ትልቁ ይሄ ለዚህ ዘፈን ለዚህ ሰርግ አይሆንም ዘፈን። እሺ አለ አጣጣክም እንዴ? ሰርግ አለ እና ሰርግ ስለዚህ በቃ እንዳልኝ እሱን ዘፈኝ ይሄ ነው እዚህ ሰርግ አይደለ እንዴ? ተራ ሰርግ ሳዲያ ለዚህ ዘፈን አይሆንም የሚባል ራስ ያለው ሰርግ አለ። እሺ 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 አሶበት በክፍለ ሀገራት በአስራ አራቱ የኢትዮጵያ ሀገራችን ለምለሚቱ ኢትዮጵያ ሀገራችን ድንግሊቱ ለምለሚቱ። እኔ ልጄን እንጂ መማ ኢትዮጵያ ነው እንዴ ምድረው? መማ ኢትዮጵያ ነው እንዴ ምድረው? እኔ ልጄን እንጂ ለልጄ የሚሆን ዘፈን እንጂ መማ ኢትዮጵያ ለምለም መሆኗን እናውቃለን። አስራ አራት ክፍለ ሀገራት እንዳላት እናውቃለን። አሁን የሰርግ ሆነ እኔ በቃ ሊያስቁጣ እንዳለ ያ ሰርግ ነው ግን አንድ ነው። አዎ በቃ ስፋንድ ጥሩቶኔ ስፋንድ ቻደጋግም እናረጋለን እናረጋለን። ዓለም ዛሬ ነው ዛሬ ዓለም ወት ዛሬ ነው ዛሬ ና ዓለም ዛሬ ነው ዛሬ ና ዓለም ዛሬ ነው ዛሬ ኦሆ ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ ዓለምሽ ዛሬ ነው ዛሬ። መጀመሪያ ስታገባ ዓለምሽ ዛሬ ነው ተብሏል። ሁለተኛ ስታገባ ዓለምሽ ዛሬ ነው ተብሏል። ግን ዛሬዎች ብዙ ተቀየሩ። ወደፊት ነው ዓለምሽ የሚል ነገር ታለ እንጂ ይሄ አይሆን ነው። አዎ ምንም ይሆን ነበር ዓለም አይደለም እዚህ ቤት። አዎ እንዴ ዓለም ቢሆን እንዴ ጥቁር ለብሼ ታየኛለ? ጅመወይ እንቸትንሽም እኔ እኮ አጠገቤ ያለሽ መስሎኝ ስታንኳርፊ ጎረቤት በጠበስ ደሞ ቀላቀልሽ ፊሽካው ጠሻል ፉጨትም ይሆናል ምንኩርፈም ይሆናል። ምንድን ነው ትንሽ እንጂ ቁርስ ምን አንስሪ? እስማ ቤቴ እንትያለ ቤትንሽ ቤትንሽ